ሰላም ሀገር ልጆች፣ እንዴት ከረማችሁ? ሪታይዱ ነኝ። እንደተለመደው ዛሬ መጥቻለሁ። ስለምሰጡኝ አስተያየት ስለምሰጡኝ ማንኛቸውም ማበረታቻዎች በቅድሚያ እንደተለመደው አመሰግናለሁ። ሀገሬ ልጆች፣ ያው ዛሬ ተመልሼ መጥቻለሁ። አጠር ባለች ቪዲዮ ለማሳጠር ቪዲዮ እንሞክራለሁ። ለዛም ነው እዚህ ጋር የምትመለከቷቸውን ነገሮች ቆራርጭ ኦልሬዲ የመጣሁት ማለት ነው። ዛሬ ማሳያችሁ የፀጉር ውህድ ነው። ለእኔ ለልጆች የምጠቀመው ይህንን ውህድ የምጠቀመው ላይክ በወር አንዴ እንደዛ ነው። እናንተም በእኔ የእኔ ተከታዮች ሆናችሁ በወር አንዴ የምትጠቀሙት በጣም ሪኮመንድ አደርጋለሁ። ብትችሉ ቆዳቸው ላልጠነከሩ ልጆች አትጠቀሙት ይህንን ውህድ፣ በተለይ እሬትን ቆዳቸው ላልጠነከረ ለህፃናት አትጠቀሙት። ለምን እኔ በእኔ በልጄ ላይ በጣም ጉዳት ስላደረሰባት ስለማቅ፣ እኔ ሊስማማችሁ ይችላል እናንተ ግን መጀመሪያ ቼክ አድርጉ። እኔ በጣም ይኸው በኤዳና ፀጉር በጣም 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 ጉዱኛል። ለሀገሬ ልጆች ተውት፣ ብቻ ሌላ ጊዜ ተመልሼ እመጣበታለሁ። የሚያስፈልገኝ እሬት ያስፈልገኛል። እንደዚህ ውስጥ የወጣለት እሬት፣ አቮካዶ እና ሙዝ፣ ነጭ ሽንኩርት ያስፈልገኛል። እና ደግሞ ሀገሬ ልጆች የአምላ ቅባት ያስፈልገኛል። የአምላ ቅባት ብዙዎቻችሁ አትጠቀሙትም እና ደግሞ ልክ ናችሁ። ፀጉር ያደርቃል በባዶ ስትጠቀሙት፣ ብዙዎቻችሁ ፀጉራችሁን ያደርቃል። ለምንድን ነው ፀጉር የሚያደርቀው? የተለያየ ሪዝን ያለው ውስጡ ሚነራል ኦይል አለው። ሚነራል ኦይል ደግሞ አይስማማም በብዛት ለከርል ሄር አይስማማም። ሚነራል ኦይል የሚስማማቸው አሉ፣ አይስማማም። ግን ፀጉራችሁ ዘይታማ ከሆነ ብትጠቀሙት ችግር የለውም። ግን ለእኛ ለደረቅ ፀጉሮች ግን ይብስ ያደርቀዋል እና ስለዛ እኔ ለልጆቼም ለእኔ የምጠቀመው በውህዶች ውስጥ ነው። ለምን በባዶ ብጠቀመው ለእኔ ምንም አያደርግብኝም፣ ግን ፀጉሬን ያደርቀዋል። እስኪ ይሄን እናንተ እናደረገባችሁ ሰዎች ካላችሁ ጻፉልኝ። ፀጉር አምላ ቅባት ሚነራል ኦይል፣ ያው ሚነራል ኦይል ለፀጉራችን በብዛት አይመከርም ያገሬ ልጆች። ለምን ፀጉር ስለሚያደርቅ። ግን ይሄን የምጠቀመው በውህዶች እጠቀማለሁ እና ደግሞ ሌሎች ዘዴዎች ደግሞ እንግዲህ እንደ እግዚአብሔር ፍቃድ ቪዲዮ ከሰራ አሳያችኋለሁ። አምላ ቅባት ያስፈልገኛል ማለት ነው። ይህን እነዚህን ሁሉንም ፈጭቻቸው ተመልሼ አሳያችኋለሁ። አፕስቴር እየተቀባሁኝ እንዴት አድርጌ እንደምመጥነው አምላውን አሳያችኋለሁ። አመሰግናለሁ። ቴንኪዩ። ፈጭቼው በቃ ፀጉሬ ላይ እያደረኩ ነው ማሳያችሁ። አመሰግናለሁ። የሀገር ልጆች በቃ እዚሁ ጨርሼ አሳይቻችሁ ልሂድ። ይኸውና ቅባቱ፣ የአምላው ቅባት አዲስ ቅባት ነው የገዛሁት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እንትኑ ትንሽ በዛብኝና በትልቅ አድርጌዋለሁ። እናንተ የምትመጥኑትን አድርጉ። እኔ ከአዲሱ ከግማሹ አይ ቲንክ ትንሽ እያደርጊበታለሁ ወደ 15% ማለት ነው። እንደዛ አድርጌበታለሁ። ይሄንን ነው እንግዲህ ለራሴም ለልጆች የምቀባው ማለት ነው። እኔ የማደርገው ይሄንን አምላ ቅባትን ከውህዶች ጋር ነው የምጠቀመው። ያገሬ ልጆች እናንተም የአምላ ቅባት ማይስማ የሚስማማችሁ ካላችሁ እንደ ራሳችሁ ፍላጎት ተጠቀሙ። እኔ ግን ፀጉር ስለሚያደርቅብኝ የልጆቼንም ፀጉር የኔንም ፀጉር ስለሚያደርቀው የምጠቀመው በእንደዚህ አይነት በውህዶች ውስጥ ነው። ያገሬ ልጆች እንደምትመለከቱት ይህንን ራሴ ወይ ደግሞ ልጆቼን የቀባ አሳያችኋለሁ። አመሰግናለሁ። ቴንክ ዩ። ያገሬ ልጆች ተመልሼ መጥቻለሁ። እንግዲህ እንደምትመለከቱት ፀጉር ይህን መስሏል። ያገሬ ልጆች ያው ከዚህ በፊት ነግሬያችኋለሁ ምን እንደተከሰተ በኮሮና ምክንያት። ግን ከዛ በኋላ ብዙም እየተንከባከብኩት አይደለም ያለሁት። ግን ለእናንተ ብዙዎቻችሁ ስለምታይቁኝ ቃል ለምን የፀጉር ቪዲዮ አሰሪ ምናምን እያላችሁኝ ስለሆነ አልፎ አልፎ በማደርግበት አጋጣሚ አሳያችኋለሁ። ሁልጊዜ እንደምላችሁ ማለት ነው ሹራን 100% እርግጠኛ አይደለሁም፣ ግን በቃ ባጋጠመኝ አጋጣሚ በምታጠብበት ወቅት ላይ አሳያችኋለሁ። ግን የልጆቼን ግን ሁልጊዜ አሳያችኋለሁ እንደተለመደው ማለት ነው። ያው እንደምትመለከቱት ፀጉሬ በጣም ይደርቃል። ድርቀት አለው። ድርቀት አምጥቷል። አዲስ የመጣው ፋሽን ነው ደግሞ እሱ ድርቀት ነው። እየደረቀ አስቸግሮኛል። እንግዲህ ዛሬ ያው ቅድም አብሬያችሁኝ ያዘጋጃችሁትን ውህድ አደርግበታለሁኝ። ነሪታን ቀብቼ ከነሪታ ተርፎኛል። ይሄ የተረፈኝ ማለት ነው፣ ለእኔ ለራሴ ያተረፍኩት ማለት ነው። ይህንን ፀጉሬ ላይ ቀባለሁ ማለት ነው። ሀገሬ ልጆች ቅድም ስነግራችሁ የአምላ ፓውደሩ የአምላው እንትኑን የአምላ ዘይቱን ሳደርግበት ነግሬያችኋለሁ። የአምላ ዘይት ፀጉር ያደርቃል። ፀጉራችሁን ድርቅ ነው የሚያደርገው። ከዚህ ከስሩ የማድረቅ መሀል ያለውና ሞይስቸር ፀጉራችሁ እንዳይዝ ነው የሚያደርገው የአምላ ዘይት እና ብዙዎቻችሁ አይ ቲንክ ይሄ ያስቸገራችሁ ይመስለኛል። እና እኔ የምንላችኋለሁ መሰላችሁ የሀገሬ ልጆች፣ በተለይ አምላ ዘይት ብቻ ማግኘት የምትችሉ ሰዎች ወይ ደግሞ አምላ እንደዚህ ሚኔራል ኦይል ያላቸው ወይ ደግሞ ፓራፊኖች፣ ፓራፊን የሚባለው የለም በሀገር ቤት። በስመ አብ ወወልድ ወመንፈስ ቅዱስ። ይሄ የራስ ቅባት ነው እና እሱን ውስጡን አደርግበታለሁ ማለት ነው። ፓራፊን ቅባት የምትጠቀሙ ሰዎች ፀጉራችሁ ፓራፊን ስትጠቀሙ ብዙዎቻችሁ ይደርቃል። ለምን ፓራፊንም በብዛት ለብቻው ለፀጉር ስለማይመከር የሚስማማቸው ፀጉሮች አሉ።
የማይስማማቸው ጸጉሮች አሉ እና ለእንደሱ አይነት ጸጉር ስለሆነ ፓራፊን የማይስማማቸው ሰዎች እና ደግሞ የአምላ ቅባት ብቻ ማግኘት የሚችሉ ሆናችሁ የአምላ ቅባት ትቀቡ። ግን ጸጉራችሁ የሚያደርቅባችሁ ሰዎች ሀገሬ ልጆች ሁልጊዜ እንደምለው ከሎሽን ጋር ተጠቀሙት፣ ወይ ደግሞ ከሹሩባ ክሬሞች ጋር ብትጠቀሙት እኔ ሞራል ይሰጣል። ሀገሬ ልጆች የሆነ ሙቅ ውሃ አለኝ፣ ለብ ያለ ውሃ አለኝ። ለምን ውህድ እንዳይባክንብኝ እንደነሪታም ሳደርግላቸው ጸጉራቸው ላይ ውህዱን ላለማባከን ብዬ ውሃ ከስር እያከፈከፍኩ ነው። ውሃ ማከፍከፍ የሚጠቅመው ለምን እንደሆነ ታውቃላችሁ? ጸጉራችሁን እርጥብ ስለሚሆን ጸጉራችሁ ውህድ አይፈጅባችሁ። የሚያገድ ልጆች ምንም አይነት ውህድ ብታዘጋጅታችሁ ለጸጉራችሁ ብትጠቀሙ፣ አሁን ለእኔ እቺ ውህድ አትበቃም። እቺ አሁን እዚህ ያለችው ውህድ በፍጹም ለጸጉር አትበቃም። ግን በስመ አብ ወወልድ ወመንፈስ ቅዱስ ግን እንትን ስላለ በውሃ አድርጌ ስለምቀባው ይበቃኛል። ጸጉሬን በደንብ አድርጌ ስለሚርስልኝ ስጠቀም ሁሉ ጊዜ ነገር አስረዳችኋለሁ። ሀገሬ ልጆች መደጋገም እንዳይሆንብኝ እንደዚህ አድርጌ ሙሉውን ጸጉሬን እቀባዋል። ሀገሬ ልጆች ስርስሩን፣ በተለይ ስርስሩን እቀባዋለሁ። የነሪታንም ስቀባቸው ከሚገርማችሁ ስርስሩን የቀባቸው ሀገሬ ልጆች። እና ደግሞ ሽበት ነበረብኝና ሽበቶች አሁን እየበዙ መጡ። በተለይ ሽበት ጸጉር ሲነቀል ሽበት ይበዛል ሀገሬ ልጆች። እና ሽበት እየበዛብኝ መጥቷል። እኔ 20% ካልሄደ ቀለምም ምንም ና ጸጉሬን አላስነካው። የሀገሬ ልጆች በተለይ ሽበቱን ለመሸፈን ብዬ ማለት ነው። ግን 20% ከሄደ ግን መፍትሄ ይፈልግለታለሁ። አሁን ጣል ጣል እያለብኝ ነው። ውስጡን ጸጉሬ ጋራ እዚህ ጋር የምትመለከቷት ወደ ውጭ ምናምን እየወጡ ነው። እዚህ ወደፊት ለፊት እየመጡ ነው። ግን በቺ ስፕሪ አይለችም ወይ ደግሞ በእንትኑ በእርሳሱ ቀለም እንትን እያረኩት ነው። ቀለም ላለ ማለት ማለት ነው። ከለር እየሸፈንኩት ነው ያለሁት ለጊዜው ማለት ነው። ይህ ነው የፊት ለፊቱን ሁሌ እንደምሸፍነው ማለት ነው። ይሄኛውን እየሸፈንኩት ነው ያለው። ግን እየበዛ ከሄደ ግን ያው አብረን እንግዲህ ወደ ሽበት ሆኖብን ጸጉራችን ላይ ውህድ ወይ ደግሞ ምን አይነት ቀለም እንጠቀማለን የሚለውን እንግዲህ አሳያችኋለሁ። ማለት እንዳደር አዳጸብ ሊሆብኝ ቃል ይህ ሽበት ወጥቶባት ሙሉ በሙሉ ከኛ ጋር እኩል ጀምራ ጸጉሩን ታሳየን ብላችሁ እንዳጸብ ሊሆብኝ አደር አደራ። እና እንዴት አድርጌ ደግሞ ይህንን ተቀብቼ ታጥቤ ምን እንደማደርግበት ደግሞ ዛሬ መጀመርላችሁ። አዲስ የኮንዲሽነር አይነት አለ አሳያችኋለሁ። ሁለት አይነት ተጠቅም ያለው በጣም ወድጄው ድጋሚ ገዝቼው አዲሱን ልሞክረው ነው እና አሳያችኋለሁ። ሙሉን ተቀብቼ ታጥቤው ደግሞ ሪዛልቱን ከነ ኮንዲሽነሩ አሳያችኋለሁ። ሀገሬ ልጆች ወዳችኋለሁ። ይኸው የሀገር ልጆች እንግዲህ ታጥቤው ተመልሼ መጥቻለሁ። ጀስት በሻምፖ ብቻ ነው የታጠብኩት። የሀገር ልጆች ዛሬ አዲስ ማሳያችሁ ኮንዲሽነር አለ፣ ዲፕ ኮንዲሽነር ማለት ነው። እንግዲህ እኔ ፀጉር ይህንን ውህድ አድርጌበት በሻምፖ ሲታጠብ እንደዚህ አይነት ሆኗል። ጀስት በሻምፖ ብቻ የታጠብኩት ሀገር ልጆች፣ ኮንዲሽነር ምንም አላስነካሁትም። ጀስት ሻምፖ በሻምፖ ነው የታጠብኩት። በተለያየ ቪዲዮዎች ላይ አሳያችኋለሁ። ሻምፖችንም ኤቭሪቲንግ ቀይሬያለሁ ሀገር ልጆች፣ ሻምፖም ኮንዲሽነርም ሁሉም ነገር ቀይሬያለሁ። አሁን ከዚህ ቀጥዬ ወደ ዲፕ ማስክ ነው የሚሄደው ማለት ነው። ይሄ ቪዲዮ ይረዝምብኛል፣ ዲፕ ማስክ ሳደርግ ሙሉን ባስገባላችሁ ስለሚረዝምብኝ ምን አደርጋለሁ መሰላችሁ ሀገሬ ልጆች፣ የዲፕ ማስኩን ቪዲዮ ዲፕ ማስክ አድርጌበት እንዴት እንደማቆየው ያለውን ቪዲዮ ቀጥዬ እሰራላችኋለሁ። ለምን ይሄ ቪዲዮ ስለሚረዝምብኝ ማለት ነው። ስለተከታተላችሁኝ አመሰግናለሁ። አሁንም ተከታተሉኝ፣ አብራችሁን ሁኑ። ቀጣዩን ቪዲዮ በሚቀጥለው አስገባላችኋለሁ። አመሰግናለሁ።